ጤና ይስጥልን። ይህ የኮሜዲ ትዕይንት አርቲስት ኢሳያስ አረጋን እየተዝናናችሁ እንድትተዋወቁ ተዘጋጅቶ የቀረበ ነው። ተዝናኑበት። እናመሰግናለን። አንድ በሰላም ከቤቱ ወጥቶ ወደሚሄድበት ወደ ጉዳዩ የሚሄድ ደቡብ የተወለደ ወንድሜ ጎረቤቱ የሆነች ሴት አንድ ሌላ ጎረቤቷን ቡና እንድትጠጣ እንዲጠራላት ላከችው። ይህ ወንድሜ ሁለተኛ ቋንቋው ስለሆነ አማርኛ ቡና ለመጠጣት የተላከበትን ቃል መናገር ከበደው። ሐሳቡን በትክክል መግለጽ ከበደው። ለምንድን ነው የተላከበት መንገድ ሴትዮዋን እንዲጠራ እንደዚህ ነበር። እትዬ አዋጉን ቡና ጠጡ ብላ ብላኛለች ብለህ በል ተብሎ ነው የተላከው። እና ነገሩ ጉዳዩ እንደዚህ ነበር የተፈጸመው። እባክህን እንደው ደና አደርክ ደና ነህ ወይ እንደምን እስቲ ሂድና ትያዋጉን ቡና ጠጡ ብለህ በልልኝ አሉት። አረመኝ ችግር አለ እንዴ? እና ግራርኩ እና ምን እዚህ ጋር ምን ጎረቤት እግረ መንገዱ ሲሄድ ሄዶ መናገር ምን ችግር አለ? ይሄ አክል ደህና ነው ተሰብ ሰላም። እንደው መቼም እንደው እግዚአብሔር ይባርክ በአሁን ጊዜ እሺ ብሎ የሚላክ ሰው ምን እንደው እኮ እንደው የሚገርም ጊዜ ላይ ደረስን። እንደው እግዚአብሔር በረከቱን ይስጥ። አረግ እንዴ ማለት ምን ነው ይሄን አክል አክል ምርቃት ምናምን ምን ያስፈልጋል? እዚህ ታገኛለን እግረ መንገዱ እኮ ነው ነው እኔ ቡና አፍሪካ አላጠጣም። አረ እንደው ቢሆንስ እንደው ገና ሳልጠይቅህ እሺ ማለት እንደው እውነቴ እናግራለሁ። እንደ እቴ ጥሪታረው እኮ ከተቱ ምርቃት ያገል ምንድን ነው እግረ መንገዱ አይደል እንዴ? እናግራለሁ ችግር የለውም ብሎ ወደ ሴትዮዋ ሄደ። እትያዋጉን ቡና ጠጡ ብሎ ሊል የተላከበትን መልእክት ሁሉ ጭንቅላት ውስጥ ልክ በተነገረው መንገድ ለመግለጽ ነው የሚሄደውና የሚጠሩት ሴትዮ ቤት በር ላይ ሲደርስ ጀመረ ለመጥራት። እቴያዋጉ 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 ቡና እቴያዋጉ ቡና ጠጡ ብላ እላለች ብለ ነከሰ ቆመ በቃ ሄዶ ከሴትዮዋ ቤት ወደዛ ጠግጋ ዛፍ ስር ሄዶ አረፍ አለ። ልጆችን ስፖንጅ በውሃ አምጡልኝ ብሎ ደረቱ ላይ ሁሉ አድርጎ ያደርጋል። ሌላ ጎረቤቱ ሲያል ምን ሆንክ አለው። ያራይ ለምን ሰላም እኮ ነበርኩ እኮ ደህና ከቤቴ ቁርሴ በልክ በሰላም ሲወጣ እና ምን ሰው መታ? አረ ሰው ቢመታ ይሻላል። እዚህ ጎረቤት ምን ቡና ምናምን ምን ስንት ፍልስፍና መሰል እንደዚ አወሳሰበኝ። ለቡና ድካም ነው ፈጠርሽ ምን ብላህ ነው? እኔ ደግሞ እንደገና ምን እንዳረግ ልንገረ ልበ ይፈናል። ቡና ጠጥቶ አፍልቶ ለማጠጣት ምን ያክል ያስፈልግ ምናምን ምን ብላ ነው? ሁለት ቦታ ሳናጠቃሽ ልበ ይኸው ጉሮሮ እንዳለ ተጣጠለ። ወደ አምስት ደቂቃ ነው ቆኩዛ ማቆም አቃተ። ምላሱ ነው ዋስኩ ነው ማጣመው እና ማነች ምን ብላህ ነው? ይኸው ብቻ እግረ መንገዱ ስትሄድ ባለቤትህን ሄድ እንዲጋር ዛ ዛፉ ስር ወድቋል ና ያዥ በለ ይቼት ያወግበት ላያላሽ ሴትዮ ሄድ ጠይቅ። ምን ልጁ ሰው ይሄ ቡና ምናምን ብላሽ ጫሁ ንገራት። ቡና ስትል ትነግራለ ዋለ ቡና ብለሽ ላሽ ሰው ቀልጦቃል። አስር ዓመት ሀያ ዓመት ሰላሳ ዓመት ቡና እንደ ልቡ የጠጣን ዛሬ እንደ መከራ ላይቅ ነው። ቡና አፍልቶ ለማጠጣት ያክል ፍልስፍና ቅበር እንዲ ውስብስብ አርጉ መረብ አድርጎ የሰው ልዩ ጉዳት ላይ መጣ።